ሰላም ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች እንዴት ናችሁልኝ? ሁሌም እንደምንለው ከሁሉም በፊት ጤና ነውና ጤና ይስጥልኝ ብያለሁ። በዛሬው ይዤላችሁ የመጣሁት ክፍል 7 The 7 Habits of Highly Effective People ወይንም 7ቱ የስኬታማ ሰዎች ልማዶችን የሚለውን መጽሐፍ ይዤላችሁ መጥቻለሁ። ደራሲ ዶክተር ስቴቨን አርቆቤ፣ ትርጉም ማህሌት ጥላውን፣ አዘጋጅ ያቀረብኩላችሁ ቶሚ ነኝ ከኢትዮ ሞቲቬተር። ክፍል 7 7ቱ ልማዶች። ሰው ስራውን ይመስላል፣ ምርጥነት ተግባር ሳይሆን ልማድ ነው ይለናል አርስቶትል። ጸባያችን የልማዶቻችን ድምር ውጤት ነው። ከሐሳብ ተግባር፣ ከተግባር ልማድ፣ ከልማድ ጸባይ፣ ከጸባይ እጣፈንታ ይመነጫል። ልማዶች ጽኑ፣ ብዙውን ጊዜ ሳይታሰብ የሚፈጸሙ በየለቱ በማያቋርጥ ሁኔታ ጸባያችንን የሚገልጡና ውጤታማነታችንን ወይንም ውድቀታችንን የሚፈጥሩ በመሆናቸው በሕይወታችን ጉልህ ስፍራ አላቸው። ታላቅ የትምህርት ሊቅ ሆራስ ማን በአንድ ወቅት እንዲህ ብሎ ነበር፣ ልማዶች ልክ እንደ ወፍራም ሽቦ ናቸው፣ በየቀኑ ብንጠመዛቸውም አይበጠሱም። እኔ በመጨረሻው ሐሳብ አልስማማም፣ እንደሚበጠሱ አውቃለሁና። ልማዶች የምንማራቸው ሊሆኑ ወይንም ላይሆኑ ይችላሉ። ልማድ በአንድ ጊዜ መጥቶ ልጥፍ የሚልብን ሳይሆን የራስ የሆነ ሂደትና ራስን ማስገዛት የሚጠይቅ ነው። አፖሎ 2 መንኮራኩር ወደ ጨረቃ ያደረገችውን ጉዞና ሰባዊ ፍጥራን ጨረቃን ረግጠው ሲመለሱ ያየን ሰዎች እጅግ ተደንቀን ነበር። እጽብ ድንቅና የማይታመን የሚሉት ቃላት ሁኔታውን ለመግለጽ አቅም አልነበራቸውም። የጠፈር ባለሙያዎቹ እዛ ለመድረስ የመሬት ስበትን ተቋቁመው ማለፍ ነበረባቸው። ከብዙ ቀናት የግማሽ ሚሊዮን ማይሎች ጉዞ ይልቅ በመጀመሪያዎቹ ጥቂት የበረራ ደቂቃዎችና በመጀመሪያዎቹ ጥቂት ማይሎች የወጣው ኃይል ከፍተኛ ነበር። እንደዛ ሁሉ ልማዶች ከፍተኛ የስበት ኃይል አላቸው። በጠለቀ ሁኔታ ከኛ ጋር ተዋህዶ የሚገኙ የሰባዊ ውጤታማነት መርሆችን የሚጥሱ ልማዶችን ለምሳሌ መዘግየት፣ ትዕግስት ማጣት፣ ነቀፌታ፣ ራስ ወዳድነት፣ ከስራቸው መንቅሎ ለማጥፋት ጥቂት ቆራጥነትና ጥቂት የህይወት ለውጥ እርምጃዎች በቂ አይደሉም። ተመንጥቆ ለመሄድ ከባድ ጥረት የሚጠይቅ ቢሆንም አንዴ የስበት ኃይሉን አልፈን ስንሄድ ነፃነታችንን በየአቅጣጫው ይነግሳል። እንደ ማንኛውም የተፈጥሮ ኃይል ሁሉ የስበት ኃይልም ከኛ ወገን ወይንም በተጣራሪ ሊሆን ይችላል። የልማዶቻችን ኃይለኛ የስበት ኃይል በሚገባ ከተጠቀምንበት ለውጤታማነታችን የሚያስፈልጉትን ትጋትና ስርዓትን ለመፍጠር ያስችለናል። የልማዶች ፍች። ለዚህ ጽሑፍ ዓላማ ልማድን ከእውቀት ችሎታና ፍላጎት ጋር አገናኝተን እናያለን። እውቀት ምን ልስራ እና ለምን የሚሉትን የያዘ ሲሆን፣ ችሎታ የሆነ ነገር እንዴት ልስራ፣ ፍላጎት ደግሞ የሆነ ነገር ልሰራ እፈልጋለሁ የሚሉ ንድፈ ሐሳባዊ የሰዋሰው ትንተና ናቸው። አንድን ነገር በሕይወታችን እንደ ልማድ ለማድረግ እነዚህ 3 ነገሮች ያስፈልጋሉ። እኛ የምናስበውን ብቻ ስለምንነግራቸው እና እነሱ የሚሉትን ስለምናዳምጣቸው ከሥራ ጓደኞቻችን፣ ከጎረቤቶቻችን፣ ከባለቤቶቻችን ወይንም ከልጆቻችን ጋር ባለን ግንኙነት ውጤታማ ላንሆን እንችላለን። ትክክለኛውን የሰባዊ ግንኙነት መርሆች ካላገኘን በስተቀር ማዳመጥ እንዳለብን እንኳን ላናውቅ እንችላለን። ከሰዎች ጋር ያለንን ግንኙነት ውጤታማ ለማድረግ የሚሉትን ልናዳምጣቸው እንደሚገባ ብናውቅም ይህንን ለማድረግ ችሎታው ላይኖረን ይችላል። አንድን ሰው እንዴት አድርገን በጽሞና ማዳመጥ እንደምንችል ላናውቅ እንችላለን። ማዳመጥ እንዳለብን ማወቅና እንዴት አድርገን ማዳመጥ እንዳለብን ማወቅ ብቻ በቂ አይደለም። የማዳመጥ ፍላጎት ወይንም ምኞት ከሌለን በስተቀር ይሄ በሕይወታችን ውስጥ ልማድ ሊሆን አይችልም። ልማድን ለመፍጠር በእነዚህ 3 ላይ ተግተን መስራት ያስፈልጋል። የመሆን ወይንም የማየት ለውጥ ከፍ እያለ የሚሄድ ለውጥ ነው። በእድገት ከፍ እያልን በሄድን ቁጥር መሆን ማየትን እየለወጠ ይህ በተራው ደግሞ መሆንን እየለወጠ ይሄዳል። በእውቀት በችሎታና በፍላጎት ላይ በመስራት አሮጌ ልማዶቻችንን በመጣል
ወደ አዲስ ግለሰባዊ ህብረ ግንኙነታዊ ውጤታማነት እንሸጋገራለን። ሂደቱ አንዳንዴ አስቸጋሪ ሊሆን ይችላል። ለውጡ በከፍተኛ አላማና አሁን የምንፈልገውን በኋላ ከምንፈልገው ጋር በቅንጅት በመናሳየው ፍቃደኝነት የታገዘ መሆን አለበት። በመሆኑም ሂደቱ የህልውናችን አላማና ቀመር የሆነውን ደስታ ይፈጥርልናል። ደስታን የዛሬን ፍላጎት ለነገ የመስዋዕት ፍላጎትና ችሎታ ፍሬ ነው ብለን በግርድፉ ልንፈታው እንችላለን። የብስለት መሰላል። ሰባቱ ልማዶች የተለያዩ የስነ ልቦና ስብስብ አይደሉም። ከተፈጥሮ ህግጋት ጋር በመዋሃድ ግላዊና ከሌላ ወገን ጋር ያለንን ውጤታማነት ለማዳበር ቀጣይ ተከታታይና በከፍተኛ ሁኔታ የተቀናጀ አቀራረብን የሚለግሱ ናቸው። እያንዳንዳችን በህፃንታችን ህይወትን የምንጀምረው በሌሎች ላይ ሙሉ በሙሉ ጥገኛ ሁነን ነው። ሌሎች መርተውናል፣ በህይወት እንድንቆይ ረድተውናል። የነዚህ ሰዎች ድጋፍ ባይኖር ኑሮ የህይወት ቆይታችን በጥቂት ሰዓታት ወይንም በጥቂት ቀናት የተወሰነ ይሆን ነበር። ከወራት ከዓመታት በኋላም በአካል በአእምሮ በስሜትና በገንዘብ ራሳችንን ችለን ውስጠ መርና ልበ ሙሉ እስክንሆን ድረስ በሌሎች ላይ ያለን ጥገኝነት ቀስ በቀስ እየቀነሰ ይሄዳል። እያደግንና እየበሰልን በሄድን ቁጥር ተፈጥሮ ምን ያህል እርስ በርሱ የተቆራኘና ተፈጥሮና ማህበረሰብን የሚመራ አንድ ምድረ ህግ እንዳለ እንረዳለን። ከዚህም በላይ የተፈጥሯችንን ከፍተኛ ቦታ መድረስ በውስጡ ከሌሎች ጋር መደጋገፍ እንዳለውና የሰው ህይወትም እርስ በርሱ ጥገኛ እንደሆነ እናውቃለን። ከልጅነታችን እስከ አዋቂነታችን ያለው እድገት በተፈጥሮ ህግ የሚመራ ነው። እድገትን በተለያየ አቅጣጫ ልንመለከት እንችላለን። ለምሳሌ የሰውነታችን እድገት የስሜታችንና የአእምሯችን እድገት ማረጋገጫ ሊሆን አይችልም። በሌላ በኩል ደግሞ የአንድ ሰው በአካል አለመዳበር በአእምሮ ወይንም በስሜት ያልበሰለ ሊያስብለው አይችልም። ጥገኛ የሆኑ ሰዎች ሌሎች ሰዎች ፍላጎታቸውን እንዲያሟልሏቸው ይፈልጋሉ። ነፃ የሆኑ ሰዎች ደግሞ የፈለጓቸውን ነገሮች በጥረታቸው ያገኛሉ። እርስ በርስ ተደጋጋፊ የሆኑትም ደግሞ ጥረታቸውን ከሌሎች ጥረት ጋር በማቀናጀት እጅግ ስኬታማ ይሆናሉ። አካለ ስንኩል ወይንም አካለ ጎደሎ ብንሆን ኑሮ የሌሎች እርዳታ ያስፈልገን ነበር። ስሜታዊ ጥገኛ ብንሆን ኑሮ ስሜታችንንና ህልውናችንን በሌሎች አስተያየት ላይ ይወድቅ ነበር። የማይወዱን ከሆነ ደግሞ በጣም አሳዛኝ ይሆናል። የአእምሮ ጥገኛ ብንሆን ኑሮ እነሱ በእኛ ቦታ ሆነው እንዲያስቡልን፣ ስለ ችግሮቻችን እንዲጨነቁልን ይጠበቅባቸው ነበር። በአካላችን ጥገኛ ባንሆን ኑሮ ስራችንን በሚገባ እንወጣው ነበር። በአእምሯችን ደግሞ ሐሳባችንን ራሳችንን እናስብ ነበር። ከአንድ የረቂቅነት ደረጃ ወደ ሌላ ደረጃ መንቀሳቀስም እንችል ነበር። ነገሮችን ተንትነን የፈጠራ ችሎታችንን አክልን ሐሳባችንን በሚገባ አደራጅተን ሰው በሚገባው መልኩ መግለጽ እንችል ነበር። በስሜት ደረጃ በስሜት የምንመራ በራሳችን እርግጠኞች የሆንን እንሆንም ነበር። ስለተወደድን ወይንም በሌላ ሰው እንክብካቤ ስላገኘን ብቻ ዋጋ ያለን መስሎ አይሰማንም። ነፃነት ከጥገኝነት በጣም የላቀ እንደሆነ በቀላሉ መመልከት ይቻላል። ነፃነት ከፍተኛ ግኝት ቢሆንም የላቀ ነው ማለት አይቻልም። ቢሆንም ግን አሁን ያለው ማህበራዊ ሁኔታ ነፃነትን አክብዶ የሚያይ ነው። የብዙ ግለሰቦችና የማህበራዊ እንቅስቃሴ ግብ እየሆነም ነው። ምንም እንኳን ግንኙነት፣ የቡድን ስራና ትብብር ያነሰ ዋጋ ቢኖራቸውም አብዛኛዎቹ ራስን ስለማሻሻል የሚያወሱ ጽሑፎች ነፃነትን በዋናነት ያስቀምጡታል። በነፃነት ላይ የምናደርገው ትኩረት ጥገኝነትን ሌሎች እኛን እንዲቆጣጠሩን፣ እኛን እንዲገልጹን፣ በእኛ እንዲጠቀሙና እኛን እንዲያምታቱ መፍቀድን ከመጻረር የሚመነጭ ነው። በእርስ በርስ ጥገኝነት ላይ ያለው አናሳ እውቀት ሰዎች በራስ ወዳድነት መንፈስ በነፃነት ስም
ጋብቻቸውን እንዲያፈርሱ ልጆቻቸውን እንዲተውና ከማናቸውም ማህበራዊ ኃላፊነቶች እንዲሸሹ ምክንያት ሆኗቸዋል። የሰዎች አንቆ የያዛቸውን እግረብረት አውልቆ የመጣል ንጻይ መሆን በራስ የመተማመን እና በራሳችን የመመራት ዝንባሌ በቀላሉ ሊወገድ የማይችል ውጫዊ ሳይሆን ውስጣዊ ጥገኝነት እንዳለባቸው ያሳያል። ውጫዊ ጥገኝነት የሚባሉት ለምሳሌ የሌሎች ድክመት ህይወታችንን እንዲያቀውስ መፍቀድ ወይንም ከቁጥጥራችን ውጭ በሆኑ ሁኔታዎችና ሰዎች የስሜታችንን መጉዳትን ያካትታል። በርግጥ ሁኔታችንን መቀየር ይኖርብን ይሆናል። ነገር ግን የጥገኝነት ችግር የግለሰባዊ ብስለት ጉዳይ ሲሆን ከሁኔታዎች ጋር ብዙ የሚያገናኘው ነገር የለም። ምንም እንኳን በተሻለ ሁኔታ ላይ የምንገኝ ብንሆንም አለመብሰልና ጥገኝነት ሊኖርብን ይችላል። እውነተኛ የጸባይ ነጻነት ከሚተገበርብን ይልቅ እንድንተገብር ኃይል ከመስጠትና ከሁኔታዎችና ከሰዎች ጥገኝነት ነጻ ከመውጣቱ ባሻገር ዋጋ ያለው የነጻነት ግብ ቢሆንም የውጤታማ ኑሮ የመጨረሻ ግብ አይደለም። የነጻነት አስተሳሰብ ብቻውን ከእርስ በርስ መደጋገፍ እውነት ጋር አይጣጣምም። ጥገኛ ያልሆኑ ነገር ግን በሳል አስተሳሰብና ተግባር ኑሯቸው ከሌሎች ጋር ተደጋግፎ የመስራት ክህሎት የሌላቸው ሰዎች ምናልባትም ጥሩ ግለሰባዊ መሪ ሊሆኑ ይችላሉ። ነገር ግን ጥሩ የቡድን መሪዎች ሊሆኑ ግን አይችሉም። እነዚህ ሰዎች በትዳር በቤተሰብ ማህበራዊ እውነታዎች ውጤታማነት ከሚያመጡ የእርስ በርስ መደጋገፍ ተመዘው የሚወጡ አይደሉም። ህይወት በተፈጥሮ እርስ በርሱ በጣም ጥገኛ ነው። በነጻነት ወይንም ብቻን ከፍተኛ ውጤታማነትን መሞከር ልክ ብቻን በጎልፍ መጫወቻ በትር ቴኒስ እንደ መጫወት ይቆጠራል። መሳሪያው ከእውነታው ጋር ስምም አይደለምና እርስ በርስ መደጋገፍ ላቅ ያለ የበሰለ የሐሳብ ደረጃ ነው። በአካል እርስ በርስ ጥገኛ ከሆንን በራሳችን የምንተማመንና ብቁ ነን ማለት ነው። ነገር ግን ከሌሎች ጋር አብረን ብንሰራ ብቻችንን ከምናገኘው የበለጠ ከፍተኛ ውጤት እናስመዘግባለን። በስሜት እርስ በርስ የተዋሃድን ከሆንን በውስጣችን ታላቅ ዋጋ ያለውን ነገርም እናመነጫለን። በተጨማሪ ስለ ፍቅር፣ ፍቅር መስጠት፣ ፍቅር መቀበል እንዳለብንም እናውቃለን። በእውቀታችን እርስ በርስ ተደጋጋፊ ከሆንን የሌሎች የጠለቀ አስተሳሰብ ከእኛ አስተሳሰብ ጋር በተያያዥነት እንደሚያስፈልገን እንረዳለን። እርስ በርስ ተደጋጋፊ የሆኑ ሰዎች ከሌሎች ጋር በጥልቀት ትርጉም በሚሰጥ ሁኔታ ራሳቸውን እንደሚመሩና የሌሎች ሰዎች የታመቀ ችሎታና ሰፊ ሀብት ተቋዳሽ የመሆን እድሉ እንዳላቸውም ማወቅ አለብን። እርስ በርስ መደጋገፍ፣ አብሮ ተረዳድቶ መስራት ነጻ በሆኑ ሰዎች ብቻ የሚደረግ ምርጫ ነው። ጥገኛ ሰዎች ግን እርስ በርስ ጥገኛ ሊሆኑ አይችሉም። እንደዛ ለማድረግ ጸባዩም በቂ ኃይልም የላቸውም። ለዛም ነው ልማድ አንድን፣ ሁለትንና ሶስትን በሚቀጥለው ምዕራፎች የምንመለከታቸው። እነዚህም ልማዶች ሰዎችን ከጥገኝነት ወደ ነጻ መሆን የሚያሸጋግሩ ናቸው። በጸባይ ላይ የሚመጡ ራስን ማሸነፊያ መንገዶች ናቸው። ራስን ማሸነፍ ሌሎችን ችግሮች ወይም ሁኔታዎች ወደ ማሸነፍ ይመራናል። ልማዶች በጸባይ መብሰልን የሚያመጡ በራሳችን ላይ የምንቀዳጃቸው ድሎች ናቸው። ራስ ላይ ድል መቀዳጀት ከብዙሃን ጋር ድል ወደ መቀዳጀት ይመራናል። አንድ ተክል ከመትከላችን በፊት ማጨድ እንደማንችል ሁሉ ይህንንም ሂደት መገልበጥ አይቻለንም። እርሶ እውነተኛ ነጻ ሰው በሆኑ ቁጥር ለውጤታማ እርስ በርስ ተደጋግፎ መኖር መሰረት እየጣሉ ነው። አንዴ ይሄ የጸባይ መሰረት ካለ ደግሞ ግለሰብ መር በሆኑ ራስ ላይ ድል የመቀዳጀት እሴቶች ማለትም የቡድን ሥራ፣ ትብብርና ግንኙነት ልማድ 4፣ 5 እና 6 ላይ በውጤታማነት ለመስራት ያስችሎታል። ይህ ማለት ግን በልማድ 4፣ 5 እና 6 ላይ ከመስራተው በፊት በልማድ 1፣ 2 እና 3 ላይ
ፍጹም መሆን አለበት ማለት አይደለም። ቀደም ተከተሉን በትክክል ማወቅ እድገቶን በውጤታማነት እንዲመሩ ያስችሎታል። ነገር ግን ልማድ አንድ ሁለትና ሶስትን ሙሉ በሙሉ እስካዳብሯቸው ድረስ ለብዙ አመታት ራስዎን አግልለው ይኑሩ ማለት አይደለም። እርስ በርስ ተደጋግፎ የሚኖር ዓለም አካል እንደመሆኑ በየቀኑ ከዚህ ዓለም ጋር መዛመድ አለቦ። ነገር ግን የዚህ ዓለም ከፍተኛ ችግሮች ስር የሰደዱ የጸባይ ለውጦችን በቀላሉ ሊደብቁት ይችላሉ። ከሌሎች ጋር ተደጋግፎ በመስራት የሚከሰቱ ውጤቶችን ማወቁ ጥረቶን ከተፈጥሮ የእድገት ህግጋት ጋር አዛምደው እንዲሄዱ ይረዳዎታል። ልማድ 7 የመታደስ ልማድ ነው። ተከታታይ ሚዛናዊ የህይወት አራቱ አቅጣጫዎቹ እድሳት እንደዚሁም ሁሉንም ሌሎች ልማዶች የሚያካትትና አቅፎ የሚይዝ ነው። ይህ ልማድ እርሶን ከፍ ወዳለ አዲስ የውቀት ስኬት ደረጃ የሚያደርሶትና ከልማዶቹ ጋር አስማምቶ የሚያኖሮት የማያቋርጥ የመሻሻል ልማድ ነው። ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች በዛሬው ይዤላችሁ የመጣሁት ይህን ይመስል ነበር። በቀጣይ እስካገኛችሁ ሰላም ጤና ከናንተ ጋር ይሁን። ቻው፣ ደህና ሁኑልኝ።